በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛው ክፍል እንሆ። የዛሬ እንግዳችን ልዑል ራስ መንገሻ ሲዩም ኃላፊነት የተሰጣቸው በሞግዚት ርዳታም ቢሆን ገና በሰባት ዓመታቸው ደጃዝማች ተብለው የተንቤን ወረዳ ገዢ ሆነው በተሾሙ ጊዜ ነው። በፋሽስት ጣሊያ ወረራ ወቅት ካባታቸው ጋር ተማርከው ለጥቂት ዓመታት በጣሊያን አገር ቆይተዋል። ከነጻነት በኋላም ቀድሞ በነበሩበት ተንቤን እስከ ቀዳማይ ወያኔ እንቅስቃሴ ድረስ፣ ከዚያም በኋላ በጅባትና ሜጫ፣ በአርሲ፣ በሲዳሞ በገዥነት አስተዳድረዋል። በ1950 የሥራና መገናኛ ሚኒስትር ሆነው በአውራ ጎዳና በኢትዮጵያ አየር መንገድ በአፍሪካ አዳራሽ ሕንጻ ሥራ ጉልህ አስተዋጽኦ አበርክተዋል። ከ1953 የታህሳስ መፈንቅለ መንግሥት ሙከራ በኋላም የአባታቸውን የግዛት አስተዳደር በትግራይ በአገረ ገዥነት እስከ ዛሬም የሚመሰገኑባቸውን የመንገድ የትምህርትና የእርሻ ማዘመን ሥራዎችን ሠርተዋል። ከ1966 አብዮት በኋላ በስደት ወደ ሱዳን በመሄድ ኢዲዩ ወይም የኢትዮጵያ ዲሞክራቲክ ህብረት ፓርቲን በምክትል ሊቀመንበርነት መርተዋል። ልዑል ራስ መንገሻ የትውልድ አደራ በሚል ታሪካቸውን በኢትዮጵያ አካዳሚ ፕሬስ በ2010 አሳትመዋል። ልዑል ራስ መንገሻን ቃለ መጠይቅ ያደረግንላቸው ማህበረ ጊዮራን ዘር ኢትዮጵያ ወይንም ሲድ ለአምስቱ የኢትዮጵያ ነገስታት መታሰቢያ ባዘጋጀበት ወቅት የቅድመ አያታቸውን የአጼ ዮሐንስን መታሰቢያ በተቀበሉበት ጊዜ በአሜሪካ፣ ቀሪውን ደግሞ በቅርቡ እዚህ አዲስ አበባ ቤታቸው ተገናኝተን በሰፊው አጫውተውናል። ዛሬ የመጀመሪያውን ሳምንት ጨዋታ እንዲህ አሰናድተነዋል። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም በዝግጅታችን ትደሰቱበታላችሁ ብለን ተስፋ እናደርጋለን። ከእኛ ጋር ስለሆናችሁም ደስታችን ወሰን የለውም። በያላችሁበት ቦታ ሰናይ የረፍት ቀን ይሆንላችሁ። ሸገር 102.1 የእናንተ ሬዲዮ። ልዑል ራስ መንገሻ ከልዕልት አይዳ ጋር ከዛ በኋላ አልተገናኛችሁም? እንግዲህ እንግሊዝ ሀገር እና አንድ አመት እኔ ቤይሩት። ደብዳቤ መጻጻፍም የለም? አይ ደብዳቤ በወር አንድ ጊዜው ምናምን የተጻጻፍ እንደና ተዋወቃችሁ? አይ ምን ይደረግ፣ ጋብቻው፣ ሰርጉ፣ ሰርጉ ምኑ። ከዛ በቃ ጋብቻችን ትንሽ ቆይቶ ደግሞ አምቦ አውራጃ ገዥ፣ ኧረ እኔ ትምህርቴ ለምን ታላለሳስ ተጨረስኩኝ፣ እኔ ለምን ትምህርት አያስፈልግም አሉ አባቴ። ተምረሃል በቃ አያስፈልግም አሉ። አንተ በምኑ ነው ትምህርት ቢያስፈልግም እንዳታወጣ በፈጠሮት አባቴ። ምን አለ በዚያ በትምህርቴ ጥሩ ውጤት ነው ያገኘሁት፣ ይህ እድል ደግሞ አላገኘሁም። የመማር እኮ ትምህርት መሳሪያ ነው፣ ያ ነገር የለም። ለስራ የሚረዳኝ ነገር እኮ ነው። ምንም ብለዋል አባት። አምቦ አውራጃ ገዥ የመጀመሪያ 3 ዓመት። እንግዲህ ያው ከልዕልት ጋራ አንድ በጣም የሚገርመው እሳቸውን በስራውም ያሳትፏቸዋል። እርሶ እንደ ሌላው የሀገራችን ባል አልነበሩም። እርሶ ባለቤት ሆን ስራም ውስጥ እንዲያግዞት ይፈቅዱላቸው ነበረ። እርሶ ባለቤት ሆን ስራ ውስጥም ይገባሉ አደለ? እንጂ የቤት እመቤት ብቻ አልነበሩም። ሰማ በጣም ጥሩ ሰው ነች። ለሀገሯም ለወገኗም ደጋፊ ሆና የሄደችበት ቦታ ከኔ የበለጠ ነበር ስለ ሀገሯ የምታስበው፣ ህዝቧ፣ ስለ ኋላ መቅረታችን፣ ወደፊት መራመድ እንዴት እንደምንችል ምናምን። ከእኔ ስራ መውለድ ጋር አብሮ ጥሩ መቆናኛ አብረን ለመሳብ እድል አጋጠመን። በጣም በጣም አይ እርስዎም ፈቀዱላቸው። እሷ መልካም ሴት ለባሏ ዘውድ ነች እንደሚባለው በብዙ መልክ ነው እንጂ ያደረገችውን በጣም ያለውን ጉለት፣ በሀገር ውስጥ ያለውን ችግር በምን ልንመክትበት እንችላለን፣ በምን ልናደርገው እንችላለን። አብዛኛውን ተጨንቀን ራሳችን የምንጨበቀውና የምናወጣው ነገር ነው ስራ ላይ ቢውለው እንጂ
ሌላ መመሪያ አይደለም። የሀገር አስተዳደር ሆነ ምን ሆነ ባለው ልማዳዊ የነበረውን ነገር ሁሉ ያንን ለማሻሻል በተቻለ አቅም ወደ ስራ አለም ስንሰማራ ቀላል ነገር አለም ስራ በጣም ከባድ ነው። በጣም ከባድ ስራ ለሰው ልጅ ቀላል ይመስላል። ሽመት የሚባለው መከራ አታድርስ ነው። ኦነስት ከሆንክ ሁለተኛ አገልጋይ ለሆን ካልች ከባድ ነው። ህዝብን ማስተዳደር የመሰለ ከባድ ነገር የለም። ከዚያ ስራ ምንድን ነው የምታደርግ? አገሪቷ ይህን ያህል ፋይናንሻል የተደገፈች አለች። ምንም ልትረጃ አትችም። ተረጂ ትሆኝ እንደሆን ነው እንጂ እዚህ ያለን ህዝብ ለራስሽ ገቢ ምንጭ ነው የምታደርግ ወይስ እውነት ለህዝቡ እንዲያገለግል የሚችል? ይህ አስተሳሰብ ያለው ሰው በጣም ነው የሚጎዳው። እዛ ላይ እሷም ሆነ እኔ ተደጋግፈን ባላቅማችን እሷም በሴቶች ማህበር በምን በምን እያለች ያቋቋመች ብዙ ነገር ሰራች። እኔ የምሰራውን እሷ እየካበች እየገነባች የሚሄድበት መንገድ ስራ ብሄድ እዚያ ያለንበት የሚያስፈልገውን ነገር አዘጋጅታ ምን ብላ እኛ ጋር ሳትለይ የማደርገውን ነገር አፕሪሲሽን ብቻ ሳይሆን ጥሩ ውጤት እንዲያገኝም ለማድረግ የሚገባት የነበረች እሷ ብቻ ነች። ምክንያቱም ህዝቡም ሆነ የማስተዳደረው አንዳንዱ ጨርሶ የማይረዳው ነገር የሚመስለው እዚያ ቢሮ ቁጭ ብሎ ብቻ ሄዶ ሲያመለክት ወረቀት መጽሐፍና ማስተዳደር ብቻ ይመስለዋል። ምን አይነት ህዝብ ነው የማስተዳደረው? ምን ችግር አለው? ምን ባደርግ ላሻሽለው እችላለሁ? ሁሉንም ነው እኮ በአንቺ ስር ውስጥ ያስገቡት። በዚህ ስልጣን መሬቱ የአንቺ ኃላፊነት ነው። አዎ የአንቺ ኃላፊነት ነው። ህዝቡ ኑሮ መኖ የአንቺ ኃላፊነት ነው። የእንስሳው የአንቺ ኃላፊነት ነው። በዚያ ጥላ ስር እንደዚህ ያለ የሚሰማው ሰው ከሆነ በጣም ከባድ ነው። እና በዚያ ነው እንግዲህ አሁን በየቦታው ሲሄድ መሻሻል የሚገባውን ነገር በረናውን ለምሳሌ ሲዳሞ ከሄድ በኋላም እዚህ የምንሰራውን ነገር አምቦም ቢሆን የተቻለ ያህል በኤሌክትሪክ ማቋቋም ይሁን ሞተር በማቋቋም ግድል በማሰራት መንገዶች በማሰራት ጸጥታውን በማስከበር ምናምን ራይ ብዬ ዝርዝር ውስጥ ነበር የምገባው። መጀመሪያ ያጠናሉ ሲሾሙ አገሩ ምንድን ነው የሚፈልገው፣ ህዝቡ ምን አይነት ነው ብለው ያጠናሉ። ህዝቡን ሰበስብና ጠይቃለሁ ምንድን ነው የምትፈልጉት። አንዳንዶቹ በጣም ጥሩ አድርገው ይናገራሉ። እዚህ ጋር እንደተነገረው ትልቅ ለውጥ መጣበት ጋ ለምሳሌ እርጋለም ስገባ ሲዳሞ ከገባ በኋላ እርጋለም ተራራ ላይ ያለ ነገር ነው። 5000 ሰው ብቻ ነው ማኖር የሚችለው። ከዚህ የበለጠ ሊኖር አይችልም። ልክ ተራራ ይሄ ለጦር መከላከያ የሚደረግ ነገር ነው እንጂ ታውን ፕላኒንግ በምንም አይነት ማድረግ አይቻልም። ውሃ ቆንጆ አለው ግራ እናገኝ የሚሄድ ተፈጥሮ ሀብቱ ሌላ ነው። በትኖት ፎር ታውን እሱን እንግዲህ መጨነቅ ስለሆነ ነው ማሰብ ስለሆነ እዚያ ውስጥ ምንቀጠጠኝ ካሁን በፊት ከተማ ነው ብሎ ሰጥተውኛል። ጥያቄ ምን አመጣ? ግዴታ ነው ሁሉንም ኤንቫይሮንመንት ሆነ ምን ሆነ በጠቅላላ መጠየቅ አለብኝ። አይ እንግዲህ ሌላ ማየት አለብኝ ብዬ አዋሳ እዚያ እንደ ተራራ ታቦር ብዬ ሰየምኩት ተራራ አለ። እዚያ ላይ ወጥቼ ሳይ ምን ያኔ ከተማው ራሱ በደንብ በፕላን ወጣለኝ ጭንቅላቴ። እዚህ ስንት ሚሊዮን ህዝብ መኖር የሚችልበት ነው። ይሄ ደግሞ ራሱ ወደ ኬንያ መሄድ የሚገናኝ ቦታ ነው። ምን የሚል ነው በጠቅላላ ለህዝቡ አገልግሎት መጠቀም የሚችለው ይሄ ነው በሚል ለሱ መስጠት ነው። በእውነቱ እሱ ነው ሁሉንም የሚያሳስበው የሚያስደርገው። እችን በደንብ አጠናሁኝ። ኋላ ለግርማጃ ነው ያቀረብኩኝ። ግርማዊነታቸውን ካዩ በኋላ ከስራ ስራ የሚያዘዋውርኝ የነበረው በማሳያቸውና ባለኝ ሀሳብ ማለት መስራት የሌለብኝ ነገር ሌሎቹ በልማድ ቢሄድ ኖሮ አንድ ቦታ ይቀመጡ ነበር። ልዑል ራስ መንገሻ፣ እንግዲህ አሁን ጅባትና ሜጫ አውራጃ ገዢ ሆኑ። ጅባትና ሜጫ አምቦ ነው አደለ? አምቦ፣ ከዚያ በኋላ ሰላ፣ ከዛ አርሲ። አዎ
ከዛ በኋላ ነው ወደ ሲዳሞ የሚሄዱት። ሲዳሞ? አዎ እንግዲህ ሶስተኛ ስራዬ ነው ሲዳሞ። ሲዳሞ እንደው እንዳንዘለው ብዬ ነው። አሰላ ላይ የበግ እርባታ ስራ ይጀምራሉ። የበግ እርባታ? በግ። አዎ እሱን ይጀምራሉ። በጎች እንግዲህ በሀገሩ መሪኖስ የሚባለው በግ እዚያ በቆጅ የሚባለው እርሻ ሚኒስቴር ነበር። በጎቹ የእኛ ሀገር በግ እንደዚህ እንደ በግ አይነት ነው። ኢትዮጵያ ውስጥ ያለው ጠጉሩ ቀራራ ነው፣ ውል አይደለም። ሊፈተን የሚችል ነገር አለ፣ ማዳቀል ይቻላል በሚል ለህዝቡ በማስረዳት በማስጠናት የአመቱ ደግሞ መቶ ሺር እያደረጉ ያን ሁሉ ይገዙታል። ምንጣፍ መስራት ተጀመረ። ምን አለ በእኛ በኩል እንደዚህ እንደዚህ ያሉ ነገሮች እንዳስተላልት ዲቨሎፕመንት ለማድረግ ቻለማ። እዛ ከአሰላ ወደ ዝዋይ ደግሞ መንገድ ከፈት እዛ ትልቅ ደሴት አለ ዝዋይም ይሆን ያኔ በወረራው ጊዜ በጉዲት ጊዜ ያኔ 40 ዓመት ሙሉ የነበረችበት እዚያ ነው ይባላል። እሱ እሱ ሁሉ አለ። የቱሪዝም አትራክሽን ሆነ የሚችል እንግዲህ አሁን የቅድም እንዳልኩት የልልታ ጋርነት የሴቶች ማህበር በማቋቋም በማለት ተግባረድ ጥጥ መክፍተል መትከል ምናምን እንደዚህ ሄደችበት ቦታ ሴቶች ማህበር በደንብ እንዳቋቋመኝ ነው። ያ ደግሞ በኋላ ህፃናትን ይፈጥራል ይላል፣ ሽማግሌዎች መጦር ብዙ አይነት አብሮ ይሄዳል። እና በጣም በጣም ህዝቡም ደግሞ የሚያሰራን የነበረው ህዝቡ ነው። ሪኮግኒሽን ይሰጣል። በሚሰጠው አመራር ለራሱ ጥቅም መሆኑ ተረድቶ ከዚያ ካሰብነው በላይ ይሰራል። ይሄ ነው ትልቁ ነገር። በእውነት ውጤት ለማግኘት የሚቻልበት በማስረዳት ነው። እና አንዳንዱ ተቃውሞ ያለበት ቦታ አለ። አሁን ለምሳሌ የይርጋለም ተቃውሞ ነበረ። ራሱ ከተማው እንዴት እዚህ ደረጃ የደረሰ ከተማ እንዴት ወደ አዋሳ ይሄዳል? አዎ ትናንትና ያመጣ ምን አውቆ ነው እሱ እንግዲህ የኔና የነሱ ሚዛ በምን የመድሩት የኔ አስተሳሰብ ይርጋለምን አለ የምንቃወመው። ሲዳሙን የሚያክል ክፍለ ሀገር የለም፣ ሰፊ ነው። ስለዚህ ያንን ለማስተዳደር የሚችለውን ነገር አሁን ለምሳሌ ሐዋሳ እድል አጋጥሟት ብሔር ብሔረሰብ ዋና ከተማ ልትሆንና ገሙ ጎፋን እንኳ አምጥታ እሷ ውስጥ ልትገጥሉ አደረገ። ያ አስቀድሞ እንዴት ሊሆን ቻለ? ፕላን ነበረ ወይ ነው ታፈንት ወይ? ኋላ የታውን ፕላኒንግ ሀሳብ ደግሞ ነገር መጣብኝ። በዚሁ በሐዋሳ ምክንያት መቀሌን ባህር ዳርን ሶስቱን ከተማ ታውን ፕላኒንግ አሰራው። በሚገባ ማን ሰራሉት? አሁን ቅድም እንዳልኩሽ የሐዋሳ እንደጀመርኩኝ ግርማ ጃንሆይ በሶስተኛው ወር ስራና መገናኛ ሚኒስቴር ላኩኝ። እኔ ደግሞ ቢያልኩኝ እዚያ ገበረት እንዴ ስንት አሜሪካኖች ያሉበት ኢትዮጵያ አየር መንገድ አውራ ጎዳና ብዙ አዋቂዎች መሀንዲስ አይደለሁ ምን አለው እንዴት ነው? እሳቸው የሚመዝኑበት የራሳቸው ሚዛን ነበራቸው። ኃላፊነት ወስደው ነው እኔ እዚያ የሚጥሉኝ። አንተ እዚህ ውስጥ የተሰጠህን ብቻ እጅነት ተመቀበል ነው እንጂ መጠየቅ አትችልም ነው። ከዛ በኋላ ንጉሳዊ ቃል አይታጠፍም ነው። ከዛ እነሱ ያረወሩኝ። እኔም እንግዲህ የተቻለ ያን መሀንዲሶችን ማገኘው እኔም ራሴ የመቀየስ ተፈጥሮ ነበረኝ ራሴ ስንም ሐዋሳ እንደጀመርኩኝ መቀሌን ድሮም ጀምሬ ነበርኩት ስራ ነበረ። እሱንም ሞከርኩኝ። አሁን የቀረ ባህር ዳር ነበረ። ለባህር ዳር ደግሞ እድል ፈልግ ነበረ። እንግዲህ እንደ አጋጣሚ ጀርመን ሀገር ለመሄድ እድል አጋጠመኝና እዚያ ቻንስለር አደናወር የሚባሉ ዋና መሪዎቹ ጋር ነበር ሄድኩት። አንተን ስራና መገናኛ ሚኒስትር አሉኝና ደነገጡ። ልጅ ሆኑባቸው። የሰላሳ ዓመት ጎረምሳ ቁሙ እኮ ነው። ወጣት ምን ያህል የተራቆትን መሆናችን ነው ያሳየሁት። አሁን አጋጣሚ በሀገራችን ጤነኛ ሲታጣ ይመለመላል፣ ጎባጣ ይባላል። በጣም ስቀም። እናንተ ታሪክ ያላቸው ሀገሮች የማታደርጉት ነገር የለም። በል አሁን ለምትሰራው ስራ ምን ድረዳ ትፈልጋለህ? አሁን ከመጣሁ ስራ ሌላ ይህንማ እድል እንዳያመልጠኝ ይፈልጋለሁኝ። ሁለት ጉዳዮች አሉኝ ከረዱኝ አልኳቸው። ምንድን ነው አሉ። አንዱ ታውን ፕላኒንግ ለሁለት ከተማዎች ሰርቻለሁኝ፣ ለባህር ዳር ግን
የኢትዮጵያ ወነተኛ መናገሻ ከተማ የሚሆንልበት ጣና አለበት አባይ መፍጭ ምናምን ምናምን የቱሪዝም ሁለተኛው የቱሪዝም ደግሞ እናንተ ጀርመኖች በጠቅላላ እንዳየሁት በጣም በቱሪዝም እንትን የተራመዳችሁ ስለሆናችሁ ሊያስጠና የሚችል ረዳት ቢሰጡኝ እሱ ሀገሬ ደግሞ ቱሪዝምን ማቋቋም እንደሚገባን ታየኝ። ሀገራችን ያላት ሀብት በጥንታዊ ቅርሷ ይሆን በተፈጥሮ ሀብቷ ብዙ ለዓለም የምታበረክተው ነገር አለ። ገበያው ትልቅ ገበያ ነው፣ ለሀገሩም ገቢ ምንጭ ነው አለጠለጠል ዓለምን አስተዋውቃታል። ሁለቱንም ፈቀዱልኝ። ዳርምስታድ ዩኒቨርሲቲ የሚባል ለዚህ ለጠቅላላ ታውን ፕላኒንጉ ሊረዳህ ይችላል። ሌላ ደግሞ ኤክስፐርት ደግሞ የሚረዳህ እልክልሃለሁ ለቱሪዝሙ ደግሞ አሉ። ሁለቱንም አደረጉልኝ። አሁን ባህር ዳር ብታዩ ሌላ ከተማ ነው። መቀሌ ጥሩ ቦታ ነው ያለው። አዋሳ በጣም ጥሩ ነው። ባህር ዳር በጣም ጥሩ ነው። በጣም ጥሩ መርጠዋል። ወድ ግዴታ ሄጅሮን በማየቴ ነው እንግዲህ አሁን ዛሬ የትና የት ደርሰ በጣም